መገኘው የግስ ቃል ነው። ተነበየ ተናገረ አናገረ ከሚለው የግስ ቃል የተገኘ ነው ትንቢት ማለት። ለዚሁ ማሐዋርያው ቅዱስ ጴጥሮስ በመንፈስ ቅዱስ ነበው ቅዱሳን ሰው ተፈንዮም ማበ እግዚአብሔር በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ በእግዚአብሔር ተልከው ቅዱሳን ሰዎች በእግዚአብሔር መንፈስ ቅዱስ ተነርተው ተናገሩ ይላልና የእግዚአብሔር ሐሳብ የእግዚአብሔር ነገር ነው። እግዚአብሔር ለነቢያት ይናገራል፣ ነቢያት ደግሞ ወደ ሰዎች ያደርሳሉ። ስለዚህ የሚላኩ ያሉ የሚቀበሉ አሉ ማለት ነው። በሌላ ማንቀጽ ወይ በሌላ እግዚአብሔር ተነበየ ላይ ለሕዝበ እስራኤል እግዚአብሔር እንዲያለኝ በሕዝብ በእስራኤል ላይ እንዲብላ ተናገር ብሎ እናገኛለና በትንቢተ አሞጽ ምዕራፍ 7 ቁጥር 14 ላይ። ስለዚህ የእግዚአብሔርን ነገር የእግዚአብሔርን ሐሳብ ቅዱሳን ነቢያት ወደ እስራኤል የሚያደርሱበት ነው። በሌላም እስማልቦ ዘይገብር ዘይከሰተ ወዘይ ነገረ እግዚአብሔር ለአግብርቲሁ ነቢያት በትንቢተ ሆሴ ምዕራፍ 3 ላይ እንደምናገኘው እግዚአብሔር ለወዳጆቹ ለነቢያት ሳይገልጽ የሚያደርገው አንዳችም ነገር የለም ይላል። ስለዚህ እግዚአብሔር ለወዳጆቹ ለነቢያት ገልጾ ለእስራኤል የሚናገረው ነው። ስለዚህ ትንቢት ማለት የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ነገር፣ እግዚአብሔር ለሰዎች የሚያደርሰው፣ እግዚአብሔር ለሰዎች የሚልከው ማለት ነው። ነቢያት እንግዲህ አበይት ነቢያት የሚባሉ አሉ፣ ደቂቅ ነቢያት የሚባሉ አሉ፣ የቃል ነቢያት የሚባሉ አሉ፣ አበው ነቢያት የሚባሉ አሉ፣ እመው ነቢያት የሚባሉ አሉ። አበይት ነቢያት የምንላቸው እነ ነቢዩ ኢሳይያስ፣ እነ ነቢዩ ኤርሚያስ፣ እነ ነቢዩ ዳንኤል፣ እነ ነቢዩ ሕዝቅኤል ነው። ደቂቅ ነቢያት የምንላቸው ደግሞ እነ አሞጽ፣ እነ ሆሴዕ፣ እነናቆም እነናሆምን የመሰሉ ናቸው። እንግዲህ ደቂቅ መባላቸው በማይረግ በክብር ከነዚህ የሚያንሱ ነው አይደለም። ከጽሑፋቸው ይዘት አንጻር ደቂቅ ነቢያት ተብለዋል። የቃል ነቢያት የምንላቸው ደግሞ ተናግረው ነገር ግን ራሳቸው የተናገሩትን ያልጻፉ፣ ለምሳሌ እንደነ ኤልያስ ያሉት፣ እንደነ ኤልሳ ያሉት፣ ናታን፣ እነ ዳንን የመሰሉ የቃል ነቢያት ይባላሉ። አበው ነቢያት የምንላቸው ደግሞ ከአዳም ጀምረን አዳም ራሱ ነቢይ ነው። እነ አብርሃም፣ እነ ሴት፣ እነ ይስሐቅ፣ እነ ያዕቆብ። እመው የምንላቸው ደግሞ ሴቶች ነቢያት ማለት ናቸው። እነሱ ደግሞ እህተ ሙሴ ማርያምን ማንሳት እንችላለን። ሀና ነቢይት በሉቃስ ወንጌል ምዕራፍ 2 ላይ የምናገኛትን ማንሳት እንችላለን። ሀናም ሳሙኤል በአንደኛ ሳሙኤል ምዕራፍ 1 ላይ ያሉትን ማንሳት እንችላለን። ስለዚህ ቅዱሳን ነቢያት የእግዚአብሔርን ሐሳብ ተቀብለው ለሌሎቹ የሚያደርሱ ቅዱሳን ነቢያት ይባላሉ። ትንቢት ራሱ አዳምን ብናነሳ ከሰባቱ ሀብታት መካከል አንዱ ነቢይነት ነው የአዳም። ስለዚህ ሰው ሲፈጠር ለሰው የተሰጠው ሀብት ነው። አንዱ ከሰባቱ ሀብታት መካከል አንዱ ሀብት ነቢይነት ነው። እርግጥ ነቢያትን ቅድም በዚያ እንዳየን ነቢያትን በሁለት ከፍለን ማየት እንችላለን። ነቢያተ ጽድቅና ነቢያተ ሐሰት፣ ነቢያተ ጽድቅና ነቢያተ ሐሰት የሚባላሉ። ነቢያተ ጽድቅ ቅድም የዘረዘር ናቸውና አዳም ሲሆን፣ ነቢያተ ሐሰት ደግሞ ለምሳሌ ከዲያብሎስ መጀመር እንችላለን። ዲያብሎስም ትንቢት ተናግሮ ነበር። ለምሳሌ አዳምን አምላክ ትሆናለህ ብሎታል። ነገር ግን ያልተፈጸመ ከንቱ ምኞት ከእግዚአብሔር ጋር ያጣለው ነው ማለት ነው። ስለዚህ በሁለት ማየት እንችላለን። ከአዳም ይጀምራል ነቢይነት። ከዚያ ያልናቸው አጠቃላይ ደቂቅ ነቢያት፣ አበይት ነቢያት፣ አበው ነቢያት ያልናቸውን አጠቃላይ ያጠቃልላል ማለት ነው። መልካም አላው። የሚፈጸሙ አሉ፣ የማይፈጸሙ አሉ። የሚፈጸሙት ነገረ ድነትን መሰረት አድርገው የተነገሩ ነገሮች የሚፈጸሙ ናቸው። ለምሳሌ ድንግል ትጸንስ ወተወልድ ወልደ ድንግል እነሆ በድንግልና ጽንሳ በድንግልና ተወልዳለች። እርግጥ ትንቢት ብዙ አይነት ትንቢት አለ። ደረቅ ትንቢት የሚባል አለ፣ ምሳሌያዊ ትንቢት የሚባል አለ፣ የሩቅ ትንቢት የሚባል አለ፣ የቅርብ ትንቢት የሚባል አለ፣ ስውር ትንቢት የሚባል አለ። ስለዚህ የሚፈጸም ትንቢት እንደ አሁን የጠቀስኩትን የመሰለ ለምሳሌ እግዚአብሔር ተንሳ ወተንሳ እግዚአብሔር ከመዘ ንቃሕ እምነዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ፈጥኖ ተነሳ። ስለ ትንሳኤውም የተነገረ ይህን የመሰለ ስለ እርገቱ ማርገ እግዚአብሔር በይባቤ፣ ስለ ዳግም ምጻቱም የተነገረው ትንቢት ነገረ ድነትን መሰረት ያደረገ በሙሉ የሚፈጸም ነው። ሌላው ሊፈጸም የሚችል ማለ የማይፈጸም አለ። ለምሳሌ ስለ ጦርነት፣ ስለ ረሃብ፣ ስለ ህማም፣ ስለ ድምሳሴ የተነገረው እንደ አስፈላጊነቱ የማይፈጸም አለ። ለምሳሌ ብንወስድ
ነብዩ ዮናስን ነነዌ እንደምጠፋ አርተናገር ብሎ እግዚአብሔር ነግሮታል። እዶ ሲናገሩ ንሳ በመግባታቸው ትንቢቱ ሳይፈጸም ቀርቷል። ንሳ ባይገቡ ወደ እግዚአብሔር ባይመለሱ ይፈጸም ነበር። ነገር ግን ወደ እግዚአብሔር ስለተመለሱ ንሳ ስለገቡ ተመልሷል። በሌላ ማንቀጽ ንጉስ ስቃያስን መመልከት እንችላለን። ንጉስ ስቃያስ በሁለተኛ ነገስት ምዕራፍ 20 ላይ እንደምናገኘው ተሞታለህ በህይወትም አትኖርም እድና ቤትከን አስተካከል ተብሎ ተገልጾ ነበር። ነገር ግን ከዚያን ቀን ጀምሮ ንጉስ ስቃያስ አለቀሰ አነባ። እግዚአብሔር ወዲው ምንድነው ያለ? እንባህን ተመልክቻለሁ ልቅሶን ተመልክቻለሁና በእድሜህ ላይ 15 ዓመት ጨምሬልሃለሁ አለ። ተሞታለህ ከተባለ በኋላ 15 ዓመት ጨምሮለታል። ስለዚህ ነገረ ድነትን መሰረት ያደረገ ነገር ይፈጸማል። ሌላው ነገር ግን ስለ ረሃብ ስለ ጦርነት እንዲጸሎት ምንስ ከሆነ ወደ እግዚአብሔር ምንመለስ ከሆነ አይፈጸምም። እስራኤልም በእስራኤል ላይ ለምሳሌ ትንቢት ተናግሯል እንደሚማረኩ። ንሳ ይገቡ አይማረኩ ነበር። ንሳ ያልገቡበት ደግሞ ሲማረኩ ወደ ፋርስ ወደ ባቢሎን ሲወርዱ እናያቸዋለን ማለት ነው። ቀድም እንዳነሳሁት ንጉሱ ስቃያስ ላይም እንዳነሳሁት የነነዌ ሰዎችም እንዳነሳሁት ሰው መቅሰፍት በአንድ ሀገር ላይ ሊመጣ ይችል ይሆናል። ሰው ንሳ የሚገባ ከሆነ ወደ እግዚአብሔር የሚመለስ ከሆነ ትንቢቱ እግዚአብሔር ለሕዝቡ አዛኝ ነው እና ይመልሰዋል። ለምሳሌ ነቢዩ ዮናስም እኮ ብዙ ጊዜ ወደዚያ ሲላክ አልሄድም ብሎ ነበር። እግዚአብሔር መሐሪ ነው። ንሳ ከገቡ ሊተዋቸው ይችላል እና እኔ ደግሞ ነቢይ ሐሰት ልባል ነው ብሎ ነበረ። ስለዚህ ንሳ ከገባን ወደ እግዚአብሔር ከተመለስን እግዚአብሔር ለሕዝቡ ለፈጠረለኛ ርኅሩ ነውና ሊቀር ይችላል። ንሳ ካልገባን ደግሞ ይፈጸማል ማለት ነው፣ ይፈጸምበታል። ንሳ ባልገቡት ልይ ትንቢቱ ይፈጸምባቸዋል። ነቢያተ ጽድቅ በነበሩበት ነቢያተ ሐሰትም ነበሩ። በብሉይ ኪዳንም ብዙ ነቢያተ ሐሰት ነበሩ። በአዲስ ኪዳንም በሐዋርያት ለምሳሌ ሐዋርያት ሲያስተምሩ ቢጻሳውያን የሚባሉ ደግሞ ያንን እውነት የሆነውን በሐሰት የሚያፈርሱ ነበሩ። ለምሳሌ ዘዳግም 18:20 ላይ ማንሳት እንችላለን። የተናገሩ ሳይፈጸም የቀረ ማለት ነው። መንገዳቸውን ስተው ሌላውን የሚያስቱ አሉ። አሁንም የምናያቸው እንዲህ ናቸው። በዘመናችን ያሉት ትንቢት ተናጋሪዎች በነገራችን ላይ ትንቢት ሰው በአምስት አይነት ነገር መናገር ይችላል። በመንፈስ ቅዱስ መናገር ይችላል፣ ቅድም እንዳነሳ ናቸው። በመናፍስት አሰራር መናገር ይችላል። በዚህ በመረጃ ቀድሞ አሁን ትንቢት መናገር ሁላችን መናገር እንችላለን። አሁን እየሆነ ያለውን በሀገራችን ለምሳሌ አይጠፋንም። ከዛሬ ዓመት ከዛሬ ሁለት ዓመት በፊት ምን ሊሆን እንደሚችል ማን ምን እያደረገ እንደሆነ እኮ የሚታወቅ ነው። ስለዚህ በመረጃ ቀድሞ በመረዳት በዚያ መሰረት የሚናገሩ አሉ። ሌላው ካሞታት በቤተክርስቲያናችን አስተምሮ ካሞታት ሳውዳ በልቀም ሳውራ እንዲህ የመሰሉ ነገሮች አሉ። አራቱ ባህሪያት አልስማማ ሲሉ ለምሳሌ እሳታዊ ባህሪያችን ሲያይል እሳት ሲያቃጥለን ገደሉን ምኑን ጫካውን እሳት ሲበለው እናያለን። ይሄ ውሃዊ ባህሪያችን ደግሞ ሲያይል ውሃ ሲወስደን ስንዋኝ እንዲህ ስንል እናድራለን። መሬታዊ ባህሪያችን ሲያይል ደግሞ አፈር ሲጫነን ስንቆፍር እንዲህ እንውላለን። ነፋሳዊ ባህሪያችን ሲያይል ደግሞ ስንበር ክንፍ አውጥተን በአየር ስነድ እንደዚህና በዚህ በመሰለው ነገር ትንቢት ሊገለጽ ይችላሉ። ብዙ በዘመናችን ያሉት የመረጃ ወይም ደግሞ የቲፎዞ ነቢያት እንዲሁ የአጀብ ነቢያት የስለላ ነቢያት ናቸው። በነገራችን ላይ በጣሊያን በሁለተኛው ጣሊያን ጦርነትም ወቅታዊን ችግር ተንተርሰው ነው የሚመጡ። በዚያን ሰዓትም ብዙ ነቢያት ተነስተው ነበር። እንዲህ ሊሆን ነው ጣሊያን ያሸንፋል እያሉ ህዝቡ አይ እንዲህ ከሆነማ አባቶች ተናግረዋል። በነገራችን ላይ እኛ በምናውቀው የእኛን የኢትዮጵያ ህዝብ ምን ቢነገረው ነው ሊያምን የሚችል ያጠናሉ መጀመሪያ። በተለይ አማኙ ህዝብ ምን ቢነገረው ነው ለምሳሌ በባንዲራው ከተነገረ እንደሚያምን ያውቃሉ። ከገዳም የመጡ አባቶች ከተባለ እንደሚያምን ያውቃሉ። ገዳም ላይ ከተባለ እንዲያምን ያውቃሉ። ስለዚህ በዚህ መጥተው ሳይፈጸም ሲቀር ደግሞ ህዝባችን ደግሞ መመርመር አይችልም እና ገልባጭ ዝም ብሎ ተሸካሚ ሳይመረምር የሚወጥ ተደርጎ ተሰርቷልና ያንን ሳይፈጸም ሲቀር እንዴት አባቶች እንዴት ገዳም ተናግሮ ብሎ አባቶች እንዲጠላ ገዳማዊ ህይወቱን እንዲጠላ ማድረግ ነው። ስለዚህ የስለላ የዚያን ጊዜም ሌሎች ናቸው አሰልጥነው ልከዋቸው ነበረ። እዚያ በኋላ ህዝቡ ተስፋ እየቆረጠ አይ እንዲህ ከሆነማ ምናደርጋለን እያለ እያንዳንዱ ወደ ቤቱ ገባ። ለዚህ ነው ጣሊያን እንደ መጀመሪያው ሳትሸነፍ ወደ ማላገር ገብታ ነበረ። አሁንም ኦርቶዶክስ ይህንን መከራውን
የመከረው ገፈታ ቀማሽ እንዲሆን እንግዲህ አሰልጠነው የላኳቸዋሉ። በነገራችን ላይ በዘመናችን የሚናገሩትን ነብይነን የሚሉትን ሁሉንም ነቢያትነን የሚሉትን አይታቸው ከሆነ በቤተክርስቲያኒቱ ትምህርት ውስጥ ያልነበሩ በዓለማዊ ትምህርትም እንደው 8ኛ ክፍል በላይ ያላለፉ ሰዎች ናቸው። ተንሱ ብትላቸው ማለት የማይችሉ የቤተክርስቲያኗን ዜማ ማናገር የማይችሉ የቤተክርስቲያኗን ለዛ የለላቸው የቤተክርስቲያኗን አስተምሮ አንድም የማያውቁ ዝም ብሎ ተነስተው ከዚያኛው አልሳካላቸው ሲሉ ቢዝነስ ነው መስሪያ ነጻ የት ላይ ብሰራ ነው አዋጭነት ማገኝ ብለው እንግዲህ ታሌሎቹ ጋር አዚያም በላይ ደግሞ የሌሎቹ የዘመናችን ነቢያት በነገራችን ላይ የእስራኤል አላማ ተሸካሚዎች ናቸው። ኢትዮጵያዊነትን አሁን እየተናገሩ ያሉት ክርስቲያኑ ዝም ብሎ እንዲተኛ ወደ ይሁዲነት ለመቀየር የሚሰራ ሴራ ነው አሁን እየተሰራ ያለው። ሐሰተኛ ነቢያት ብለን ነው ብዙ ጊዜ የምንቀበላቸው፣ ግን አጭበርባሪዎች ናቸው፣ ሌቦች ናቸው፣ ነጋዴዎች ናቸው። እነሱ የሰውን አይምሮ የሚሰርቁ የሌለው የሰውን አይምሮ ሰርቀው እንግዲህ ሌላ ሸቀጥ ደግሞ የሚያራግፉ ናቸው። አዋጭ የሆነ ስራ እንግዲህ ማግኘት ነው። የኢትዮጵያ ህዝብ እንግዲህ እንደምታውቀው ሁሉም ወደ ኢትዮጵያ ህዝብ ነው። ኢትዮጵያ ኃይሏ ምንድነው? መጀመሪያ የኢትዮጵያ ኃይል አጠኑ እንግዲህ ለ500 ያላነሰ ነው ስለ ኢትዮጵያ ስለ ሌላው ዓለም እኮ ያጠኑ ብዙ ኮሌጆች ተከፍተዋል። በግዕዝ ሳይቀር ለምሳሌ ሮም ላይ ማንሳት እንችላለን። ይሄንን አጠንተው የኢትዮጵያ ኃይሏ ምንድነው ሲባል ኦርቶዶክስ ተዋህዶ እንደሆነች አውቀዋል። ስለዚህ የሱሷ እሷ ከሆነች ደግሞ እነማን ናቸው የሷ ተከታዮች የሷ አማኞች ናቸው? እነሱን እንዴት ነው ማርከም ያለብን? ምን ሰጣቸው ነው የሚለውን አጥንተው ይሄንን ነው ማምጣት የቻሉና ነጋዴዎች፣ ሌቦች፣ አጭበርባሪዎች፣ ዘራፊዎች የለለነን ያመጡ የኛ ያልሆነውን ያመጡ የኛን የሚወስዱ እኛን ከእግዚአብሔር የሚለዩ ነጣቂዎች ተኩላዎች ናቸው። ተአቀብዎሙ የሚል ነገር እንዲያውም በስም ከተነበይነ በስም ትንቢት አልተናገርንም ማቴዎስ 7:21 ላይ የምናገኘው አለ። በስም ትንቢት አልተናገርንም በስም ሀጋንንት አላወጣንም ይሉታል እርሱም አላውቃችሁ ሚላቸዋል ነው ሚላቸውና ክርስቶስ ራሱ አላውቃቸውም ነው ሚላቸው። ታቀውቄ ማሳውያን ነቢያት ከክፉ ነቢያት ተጠበቁ በዚሁ ላይ ማቴዎስ 7 ላይ የምናገኘው ከ15 ጀምረን ስንመለከት ክርስቶስ ራሱ መልካችን እግዚአብሔር እኮ ነግሮናል። በአዲስ ኪዳን ትንቢት አለ። ማቴዎስ 24 ራሱ አጠቃላይ ትንቢት ነው። ራእየ ዮሐንስ የምንለውም ትንቢት ነውና ከሐሳውያን ነቢያት እንድንጠበቅ የበግ ለምድ ለብሰው ውስጣቸው ግን ተኩላ እንደሆኑ በአፋቸው ማር ነው የሚወጣ እንደ ቅቤ ለሰለሰ ነው ውስጣቸው ግን ጩቤ ነው የሚያርድ ነውና እኒ አጭበርባሪዎች፣ ሌባዎች፣ ዘራፊዎች እንላቸው የተመረጠ ይሆናል። የሚገል ነው ምን የሚያነቃ ምን ትለዋለህ? እንቅልፋም እኮ አደረጉን። የነቃማ ቢሆን አንተ የተኛ ንቃ ክርስቶስም ያበራሃል አለው ቅዱስ ጳውሎስ። ይሄ ከእንቅልፍ መንቃ በህሊና እንድንነቃ በልቦና እንድንነቃ ትንሳኤ ልቦና እንዲኖረን ነው። ትንሳኤ ልቦና ያለው እኛ ኢትዮጵያውያን እኮ አባቶቻችን አንድ ነገር ሲሆን ይመረምሩ ነበረ። ያሁኑ ትውልድ ደግሞ የመጣውን ዝም ብሎ መንጋ ነው፣ በመንጋ የሚያስብ በመንጋ የሚነዳ በመንጋ የሚጓዝ ነው። የመጣውን ዝም ብሎ የሚቀበል ዝም ብሎ የሚያጨበጭብ። አባቶቻችን ምን ይላሉ? ጠርጥር ከገንፎ መካከል ይኖራል ስንጥር ይላሉ። ገንፎ ነው ብሎ አባቶቻችን ዝም ብለው አይወጡም ነበር። አሁን ደግሞ ዝም ብሎ በማር ተለውሶ የመጣው መርስ ውስጡን ሳይ የማያውጥ ትውልድ ነው። ስለዚህ ይታነቃል እንጂ እንዴ ሊነቃ ይችላል? ስለዚህ ትውልዱ ማድረግ ያለበት መመርመር አለበት። የት ነው የሆነ? ለምሳሌ የገዳም አባቶች ይለዋል። እነማን? ዋልድባ ያሉት ናቸው? ማይበረ ስላሴ ያሉት ናቸው? ዝቋላ ያሉት ናቸው? አሁን እኮ ከተማ ውስጥ እኮ ቤላ ቤት የሰራ ከዚያ የተቀመጠ ነጋዴ እኮ ነው እየነገደብን ያለ። እነማን ናቸው? ከገዳም ካሉን የትኛው ገዳም ነው? ማይበረ ስላሴ ነው? ደብረ ሊባኖስ ነው? ዝቋላ ነው? የትኛው ገዳም? ደብረ ገነት ነው? ገዳሞችን ሁሉ እኮ እንጠይቃቸዋለን። ምንም ነገር የለም። ምን አለ? ከኛ እንደዚህ የሚባል ነገር የለም። እኛም ስንሰማ እያዘነ ነው እያለቀስነ ነው። ምንድን ነው ትውልዱ ይህን ያህል ያንቀላፋ? እንዴት የአባቶቹን እይታ አጣ? ኦርቶዶክሳዊ ማያችን ኦርቶዶክሳዊ ምልከታችን የቱ ድወብነ ነው? እንዴት አንመረምርም? ትውልዱ ምን ያህል ያንቀላፋ ነው? ከአባቶች የመጣ አይደለም፣ ከኛ የመጣ አይደለም። ከተማ ላይ ያለ ነጋዴ ለጊዜያዊ ጥቅም ብሎ የሚያደርገው ነው የሚሉ። ስለዚህ መታነቅ ነው እንጂ መንቃት ሊባል አይችልም።
ትንቢት እንግዲህ ሰዎችን ወደ እግዚአብሔር መመለስ ነው። ከኃጢአት ወደ ጽድቅ መመለስ ነው። ከእግዚአብሔር ጋር እንዲኖሩ ማድረግ ነው። ኃጢአትን እንዲጠሉ፣ ክፋትን እንዲጠሉ፣ ምቀኝነትን እንዲጠሉ፣ አድመኝነትን እንዲጠሉ፣ ተንኮልን እንዲጠሉ፣ መለያየትን እንዲጠሉ፣ አንድነትን፣ ፍቅርን፣ መተባበርን ገንዘብ እንዲያደርጉ ነው እውነተኛው ትንቢት የተነገረ። ወይም ደግሞ ክርስቲያኖች ሁሉ ዓለም በሙሉ የክርስቶስን አምላክነት አምኖ ወደ እግዚአብሔር እንዲቀርብና የመንግስተ ሰማያት ወራሽ እንዲሆን ነው። ይሄኛው ደግሞ ከእግዚአብሔር ነጥሎ የሰይጣን ተገዥ ማድረግ ያለውን መንጠቅ ነው። ኢትዮጵያ ያላትን ሀብት፣ ቤተክርስቲያናችን ያላትን ሀብት፣ ትውልዱን ባዶ ዕቃ ማድረግ፣ ባዶ ሞሰብ ማድረግ። እንጀራ የሌለው ሞሰብ አለ አይደለ? አሁን እያደረጉን ያለ ይሄ ነው። ጠላ የሌለውን ስራ እያደረጉን ያሉ ባዶ ማድረግ፣ ዝም ብሎ የማይመረምር የእነሱን አጀንዳ ብቻ፣ በዚህ ይቀበላል፣ በዚህ ያወጣል፣ ለሌለው ይተርፋል፣ መርዝ ይቀበላል፣ መርዙን ደግሞ ለሌለው ይቀባል። ስለዚህ እንዲህ ማድረግ እንጂ ምንም የሚጠቀመው ነገር የለም። ሂዶ ሂዶ እኮ ይነቃል። ነገር ግን እንቁላል ከተሰበረ በኋላ ምን ዋጋ አለው? አስቀድሞ ከእጃችን ሳንነጠቅ መንቃት አለብን። ምንድን እየሆነብን ያለ? ምንድን ነው? ከየት የመጣ ነው? እነማን ነው ያመጡት? እንዴት ነው እየተከናወነ ያለ የሚለውን ነገር መመርመር አለብን። የት ነው እየተናገሩት ያለ? ለምንድን ነው? ሰው እኮ ራሱ ተፈጥሮ ከእንስሳት የሚለይበት በማሰቡና በማወቁ ነው። ያለዚያ የማያስብ ከሆነ የማያውቅ ከሆነ ከእንስሳት ምኖ ተሻለ? አሁን ከእንስሳት ብሰናል። እርግጥ ነው የስርዓተ ትምህርታችንም ውጤት ይመስለኛል። ዝንጀሮ ነው ስለተባለ እንደ ዝንጀሮ እንደ አራዊት የማያስብ አድርገው ስለሰሩን ዝም ብለን እነሱ ያመጡትን ብቻ የምንቀበል፣ ሁሉን ነገር ከእነሱ ተቀባይ፣ የእኛን ወደ እነሱ የምንሰጥ አይደለም። እንቀበላለን፣ የራሳችን እንጥላለን። የእነሱም ዓላማ የራሳችን እየጣል የእነሱን አጀንዳ እንድንቀበልና የእነሱን አጀንዳ እንድንፈጽም እንድናስፈጽምላቸው ማድረግ ነው የእነሱም እቅዳቸው። የምዕራብ ያን የእስራኤላውያን አጀንዳ ስለሆነ ይሄ በምናውቀው በምንወደው በአባቶቻችን አጀንዳቸውን በሌላ ከመጡ እንደማይቻል ያውቃሉ፣ እንደማይሆንላቸው ያውቃሉ። በጦርነት መጥተው እኮ እንዴት እንደተሸነፉ ያውቁታል። በዚህ አልችል ሲሉ በትምህርት ስርዓተ ጦርነት መጥተው እኛን መጀመሪያ ሽባ ካደረጉ በኋላ ከዚህ በኋላ የሰጠነውን ሁሉ ይቀበላል፣ ዝም ብሎ ይውጣል ብለው ዝም ብለን እንደምንውጥ ስለተረዱን አጀንዳቸውን ማራገፊያ አደረጉን ማለት ነው። መልካም። በነገራችን ላይ እኒህ ሰዎች እኒህ ባይታውያን የምንላቸው ከተማ ብቻ አይደለም ያሉ፣ በቤተ ክርስቲያናችን መዋቅር ስር በገዳም ሳይቀር በስመ ገዳም የተገደሙ ቅርብ ጊዜ የተገደሙ በእነዚህ ሰዎች የተገደሙ ገዳማት አሉ። ወደ ጎጃም መድ እንችላለን። በእያንዳንዱ በየአካባቢያችን በየደብሩ በየመቃብር ቤቱ ነው ያሉ። በየመቃብር ቤቱ እያንዳንዱ አጥቢያ ድረስ ደርሰዋል። እና ብዙ ጊዜ እኮ ተፈጽሟል። ቅርብ ጊዜ ነቢዩ ኤልያስ እያሉ መጥተው ነበር፣ አልተቻለም። ማርያም ነኝ ልጄ ደግሞ መለኮት ነው ይባላል እያሉ መጥተው ነበር። ለምሳሌ እዚህ ደንበጫ አካባቢ አርሴማ እባላለሁ፣ ባለቤቷን ደግሞ ገብርኤል ይባላል ብላ የተነሳቻለች። በአሁኑ ሰዓት በነገራችን ላይ ክርስትናም ቤተክርስቲያን ለምን ትሄዳላችሁ? ቤተክርስቲያን እኮ ረክሳለች። ስለዚህ እኛ እናንሳላችሁ፣ ጋብቻችሁ መፈጸም ያለባችሁ ከኛ ነው። እዙ ምን ያህል እንደሞ ታስብ እንግዲህ ከአንዲት ሴት ምንም አንደኛ ቀኖና የቤተክርስቲያን ቀኖና አይፈቅድም፣ ሁለተኛ ምን እንደሚባል እኮ ሰምታ የማታውቅ ተራ ሴት ናት። እና ከተማ ላይ ብቻ ሳይሆን እያንዳንዱ አጥቢያ በስመ ገዳም በተገደሙ በእያንዳንዱ መቃብር ውስጥ ነው ያሉ እኒህ ሰዎች። እና ነቢይ ነን ምን የሚሉ ሰዎች አይታቸው ከሆነ ጸጉራቸው በዚህ የወረደ ነው፣ ግን ጸጉር አይደለም ዊግ ነው። ሌሊት ያ ይወልቃል፣ ይሄ ይበጠራል፣ ይሄ ምንድን ነው የሚባል ኩፍያ ይደፋሉ፣ ሱፍ ይለብሳሉ፣ ከረባታቸውን ለብሰው ጭፈራ ነው የሚያድሩ፣ ከሴት ጋር ነው የሚያድሩ። እንዲሁም ቀጥታ በቤተክርስቲያን በመንኩስና ስምም አለን የሚሉት ሌላው ይቅርና ከብዙ ሴቶች ጋር የሚያድሩ ናቸው። ለምንድን ነው አባ ግን ከሴት ጋር የሚያድሩ ስትል፣ አባ እኮ ማለት መላክ ማለት ናቸው። እሳቸው እንዲህ ያለ ሀሳብ የላቸውም፣ ፍላጎት ጠፍቶላቸዋል ብለው የሚናገሩ ደግሞ ቲፎዞዎች አሏቸው። የእነሱ አጃቢዎች እነሱን እያጀቡ ሆዴ ሙላ ደረቴ ይቅላ ብለው የሚኖሩ ማለት ነው። እና እንዲህ ያሉ ሰዎችን የያዙ ናቸው። በዚህ መልኩ ነው እንግዲህ እየቀጠሉ ያሉ። ብዙዎቹ የሚከተሏቸው ብዙዎቹ ባለማወቅ ነው።
ብዙዎቹ ደግሞ ከጥቅም አንጻር ነው ሀዚ ያገኛሉዋ የሚያገኙት የሚበጀት በጀት አለ ኃይል በጀት ነው ለዚህ የሚወጣ ኢትዮጵያንን ለማጥፋት እንዳልነበረች ለማድረግ ወደ እነሱ ሐሳብ የነሱን አላማ ምትፈጽም ለአገር ለማድረግ ብዙ በጀት አለ በነገራችን ላይ ለዚህ የሚበጀተው በጀት አገሪቱን መምራት ይችላል ብዙ ጥቅም ነው የሚያገኙበትና ብዙዎቹ ባለማወቅ ነው ብዙዎቹ ደግሞ ጥቅማቸው ስለሚቀር ነው አሉ አዲስ አበባ ላይ ያሉት ራስ ዋንኖቹ መማክርት የሚባሉት ራሱ የማያውቋሉ ኃይሉ ሌላ ቦታ ነውና አገሪቱን ዋናው አላማው ወደ ይሁዲነት መቀየር ነው ብዙዎቹ ፈረንጆቹ እንዳጠቃላይ ይተባበሯቸዋል እንደ ኢትዮጵያ ሆኖ የሚያድናድዳቸው ሀገር የለም ከዚያም በላይ ደግሞ እንደ ኦርቶዶክስ ሆኖ የሚያናድዳቸው የለም ሌላውን አፍሪካውን ዓለም ቅኝ ሲገዙ ኢትዮጵያ ግን አልቻሉም ያ ደግሞ የሆነ በኦርቶዶክስ ተዋህዶ ነው ታቦተ ቅዱስ ጊዮርጊስ ንዛ ታቦተ ድንግል ማርያም ንዛ ካህናቱ ሁደው ጸሎት ያደረጉ ሰባተ ፈቀር ያደረሱ ተየጻይቱን ማንሳት እንችላለን ስማኒ ግዚኦ ጸሎት የሚለውን ጸሎት ያደረሰች ተዋህዮዋ ሴት ነው የሚሏት እንደውም ብዙ አንስተዋታልና በዚያ አልተሳካላቸው የነሱን አጀንዳ ምትፈጽም አገር ለማድረግ በተለያየ ሁኔታ መተዋጥንተዋል በቱሪስትስም እንደውታ በሰብከስም ይሳውያን ይያሉ ሌላም በእምባሲስም በቆንሲልስም መተው የኢትዮጵያን መልካም ምድር ከኛ ከመናውቀው በላይ የኢትዮጵያን ገዳም እኛ ከመናውቀው በላይ የኢትዮጵያን ያላትን ቅርስ መጻሕፍቱን የተለያየ ያንዳንዱ ያላትን ነው አይቅድሳት ኢትዮጵያን በደንብ አውቃታለሁ ከሚለው ኢትዮጵያው ይልቅ እነሱ ያውቃሉ ገንዘብ ነው አብ የተክሲያናችም ላይ አሁን ሰው ላይ ከመስራት ይልቅ ታሪክ ላይ ከመስራት ይልቅ ሀገር ላይ ከመስራት ይልቅ የተክሲያናችን እንደ ቤተክሲያን ከመስጠበቅ ይልቅ ምልከታችን ወደ ጥቅም ወደ ገንዘብ ወደዚህ ወደ አላፊው ነገር ሆኗልና እነሱ በሚገባ ያንዳንዱ ቦታ ምን እንደሆነ ምን እንዳለበት ሙሉ አጥንቷል ያንን ለማግኘት ደግሞ ህዝዋን የነሱ ተከታይ ማድረግ ወደ ይሁዲነት ከቀየሩ ለምሳሌ የእስራኤል አጀንዳ ነው ሲጠቃለል አባማ ኢየሱስን ማንሳት እንችላለን በዘመነ ኢሃድክ ለስድስት አመት ቢሆን ጎንደር ደርሶበት አስሯቸው ነበር ከዚያ በኋላ ተፈቱ እንደ ተፈቱ በ2008 ጎንደር ሰላማዊ ሰልፍ በዚያን ሰዓት ነው ጎንደር ነበርኩኝ ሰላማዊ ሰልፍ የመረው ይሄ ሰው ቀይ ቢጫ አረንጓዴ መልኩሴ ነው የሚል ግን ቀይ ቢጫ አረንጓዴ ጠምጥሞ ይሄንን ለብሶ ሰላማዊ ሰልፍ መራ ወዲው ተሻግሮ ሄደ አሁንም እስራኤል ላይ ነው ያለ ሰው አስር እስራኤል እንግዲህ እስካሁን ድረስ አተመሰረታችበት ሰዓት አንስቶ እስካሁን መስዋዕት አላቀረቡም መስዋዕት እንዳቀርቡ ያደረጋቸው ነገር ደግሞ አንድ ነገር አለ ታቦተ ጽዮንን አልወ እንዴት መስዋዕት እናቀርባለን ታቦተ ጽዮንን ፈለጋ ላይ ናቸው በነገራችን ላይ የጽዮናውያን መልእክት ነው ይሄ አላማ ነው ታቦተ ጽዮን ኢትዮጵያ መጥተው ፈልገዋል አጡ ኢትዮጵያ ታቦተ ጽዮንን እንዳናገኛት በታቦታት ጫካ ውስጥ ደብቀዋታል ብዙ ታቦት የተቀረጸ ብዙ ቤተክርስቲያን የተሰራ ከዚያ ውስጥ ለመደበቅ ነው ብሎ ነው ሄደ አንዱ አጥኙምና ስለዚህ እስካሁን ድረስ መስዋዕት አላቀረቡም ግን ህዙም በሙሉ ከያዙት የሚገርም ይሄ ብቻ አይደለም አሁን ይያሉ ያሉት ምንድነው ይሄ ነዋየ ቅድሳቱን ክፉ ጊዜ ሊመጣ ስለሆነ ወደ አንድ ቦታ ይሰብሰብ እሱን ደግሞ እኛን ሰብስብ ነው ይያሉ ያሉ ስለዚህ ከዚያ መካከል ከሚሰበሰው ነዋየ ቅድሳት መካከል ታቦተ ጽዮንን አግኝተው ዞ ለመሄድ ነው ሌላውንም ያለንን አብ ተለመዝረፍ ነውና ወደኛ ይሰብሰብ የማይነቀዝ ህል አከማቹ እንዲበሉ ይያሉ ነው ስራቸውን እየሰሩ ያሉ እንግዲህ ህዝቡ ደግሞ የዋነው መታቆይ ቤተክርስቲያን ሰዎችን ሳይቀር በገንዘብ አሁን ካገልጋይነት ወደ ሌላ ተቀይረናልና እንደው ለምን እንደምናገለግልም አናውቅም ለገንዘብ የምታገለግል ለጊዜው ሰማያዊ ኑሮ በመድራዊ ኑሮ የቀየርከው ይመስላልና ይሄንን ሳይቀር ያወጡ የሚሰጧቸውን አካል ዲያቆናቱን ሳይቀር ሰባካያኑን ሳይቀር እንዳለ መነኮሳቱን ሙሉ በሙሉ ይዘውታል ማለት ተቻለልህና እንዲህ سنልርግጥ ብዙ አባቶች የሉም ማለት አይደለም ብዙ ካህናት የሉም ማለት አይደለም ዲያቆናት የሉም ማለት አይደለም ሰባካያን መምራን የሉም ማለት አይደለም መመናኑ መንቃት አለበት እነማንን ነው መስማት ያለብን እውነተኞቹ አሰተኞች ነቢያት አሉ እንዳልነ ሁሉ አሰተኛ መምራን አሉ እውነተኛ መምራን አሉ አሰተኛ ዲያቆናት አሉ እውነተኛ ዲያቆናት አሉ አሰተኛ ካህናት አሉ እውነተኛ ካህናት አሉ አሰተኛ መነኮሳት አሉ እውነተኛ መነኮሳት አሉ ደብረ ሊባኖስ የመነኮሱ መነኮሳት አሉ መርካቶ ላይ የመነኮሱ መነኮሳት አሉ ምን ችግር አለው መስቀሉ መርካቶ አለ ቆቡ መርካቶ አለ አልባሳቱ መርካቶ አለ ያንን ገስቶ ደፍቶ መነኩሴ ነው ብሎ ይመጣል መነኩሴ
ማይበረ ቅዱሳንም ብዙ እንቅስቃሴዎች ያደርጋሉ በግቢ ጉባኤ። እኔም ግቢ ጉባኤ ላይ በመመረነት ቆይቼ ነበርና ሳይው ነበር የተሻለ ነገር አለ። ሰንበት ትምህርት ቤቶችም እንቅስቃሴ አለ። ግን ከዚህም በላይ ደግሞ ነቅተን ወደ ታችም ወርደን ከተማው ብቻ አይደለም አሁን ይሄ ሲራ እንዲሁ በይበልጥ ገጠሩ ነው ያዙት ያሉ። ደግሞ ገጠሩ ላይ ኃይል እንዳለ ታውቃለህ። በጉልበት ለመጠቀም ነው እየሰሩ ያለ። እንዲሁም 30% ሲቀር ሌላው ይጠፋል እያሉ ነው አሁን እንትን ይያናገሩ ያለ። ንጉስ ቴዎድሮስ ሊመጣ ስለሆነ 30% ያልቃል ማለት ይተርፋል ሌላው ግን ያልቃል 30% ምኛነን እያሉ ነው። ደግ ንጉስ ሲመጣ እያሉ ነው። እንግዲህ አስብ ሰው ገሉ የሚመጣ ምን አይነት ደግ ንጉስ ነው መጀመሪያውን በሰው ደም ላይ የሚነክስ። የሚገርመው እያንዳንዱ በገጠሪቱ ኢትዮጵያ ሳይቀር ለጎጃሙ ከዚህ ተራራ ነው ይሉታል። ለምሳሌ አዳማ ተራራ ነው፣ ብራውዳማ ተራራ ነው፣ ወደ ጎንደር ሲሄዱ ደግሞ ዳሽን ተራራ ነው፣ ኤረር ተራራ ነው። እያንዳንዱ ሀገር እንዲህ ስራ እየሰሩ ነውና ወደ ታች ወደ ገጠር ሳይቀር እየወረን እየመጣ ያለውን ነገር እውነተኛ እንዳልሆነ የቤተክርስቲያኒቱ ድምጽ እንዳልሆነ እኛ ጉዳያችን ወደ ንጉሳችን አምላካችን እግዚአብሔር እንጂ ምድራዊ ንጉስ የምንጠብቅ እንዳልሆነ ተመልከተ አላማን ተከተል አለቃህን ነውና እኛ መመልከት ያለብን እንዴ ነው አባቶቻችን በምን ህይወት ነው ይሄዱ? ምን አይነት ፈተና ገጥማቸው ነበር? ያንን ፈተናስ እንዴት አለፉት? በዘመናችንም እንዲ ፈተና እየመጣ ነው። ስለዚህ ይሄን ፈተና እንዴት እንለፈው? በመተባበር በመደማመጥ። ማንን ነው እየሰማን ያለ? ምን ሰማው? ከየት ነው የመጣ? መነሻው ምንድነው? ምን ለማድረግ ነው የተፈለገ? የሚለውን እያንዳንዱ የሚመለከተው አካል ሁሉ ከቤተክርስቲያኒቱ መዋቅር ጀምሮ ሌላው እኔ አያገባኝም እኔን አይመለከተኝም ሳይሉ ማለት ነው ማንንም ይመለከተዋል። እንዴ ዳዚያ ላይ የሚነደው ሰዓት ዝም ምንል ከሆነ ወደኛ የማይመጣበት ነገር የለም። ከዚያ ላይ ወንድማችን ሲገደል ዝም ምንል ከሆነ ነገ እኛን ማንገደልበት አንዳች ምክንያት የለምና ሁላችንም ለቤተክርስቲያናችን ሁላችንም ለሀገራችን ያገባናልና ሁላችንም ድርሻችን ያልነቆተን በማንቃት ድርሻችን ብንወጣ አዚህ የበለጠ ሌላን ፈተና አልፈናልና ማለፍ እንችላለን። አንዳንድ ጊዜ በትዕቢት የመጣውን እኮ በትዕቢት መመለስ መቻል አለብን። አሁን ይሄ ነው የጠፋብን በእውነቱ። እንግዲህ ለአንድ ነገር ለምን እንደተነገረ ባለመረዳትም ዝም ብለን ትዕቢተኞችን እንታገሳለን። አንድ ባህታዊ ያለ ይላል አለይ ትምህርተ መስቀል ያለው መቋሚያ ነው የሚይዘው፣ ከታች ደግሞ ጦር ነው እና ለዘመጻ በሰላም በዚህ ባርኮ ወለዘመጻ ባኬት በዚህ ዘተርኮ በሰላም የመጣው በዚህ ባርከዋለው ነው። ደግሞ በትዕቢት የመጣው በዚህ ዋጋውን ሰጠዋለው ነው። አይተ ከሆነ ነገስታቱም የቀርሙ ከላይ ትምህርተ መስቀል ነበር፣ ከታች ደግሞ እንዲያለው በሰላም የመጣው እንዲንቀበላለን፣ በሀገሬ በሃይማኖቴ በህዝቤ በወገኔ የመጣው ደግሞ እንዲንበቀላለን ሲሉ ነበር። በትዕቢት የመጣውን አንዳንድ ጊዜ አጓጉል ትትና ነው። በግሉ ሲመጣ መታገስ የማይችለውን እንደ ህብረት ሲመጣ እንደ ቤተክርስቲያን ሲመጣ ዝም ብሎ ትትና እያለ ማሳለፍ አለብን ይላል። አላስበም ለወንድም የተነገረውን ቃል ወደ ሌላውም መስጠት ለህብረቱ ማድረግ የተከለከለ ነውና በትዕቢት የመጣውን በትዕቢት መመለስ አለብን። በትንቢት የመጣውን ደግሞ ባነሳነው ቃል መሰረት በየትኛው መጽሐፍ በየትኛው ሚዛን ተመዝኖ በዚያ መዝነን በመጽሐፍ መዝነን እውነተኛ አባቶችን ጠይቀን እውነተኛ መምህራንን ጠይቀን እንዲህ የተባለ ነው ስለዚህ እንዴት እንለየው ብለው የማይችሉ ሰዎች ወደ አባቶች ቀርበው እንዲሁም ጥቆማ በመስጠት ይሄ የሀገር ጉዳይ ነው፣ የቤተክርስቲያን ጉዳይ ነው፣ የህልውና ጉዳይ ነው እና እኛ አካባቢ እንዲህ እየተደረገ ነው እንዴት ይመስላችኋል? ምልክቶች እንዲህ እያደረጉ ነው መታችሁ ብትመረምሩት ብለው አቅጣጫን በመጠቆም ትንቢት ብሎ የመጣውንም በዚያው እንዲመለስ በትንቢት የመጣውንም የሚጠበቅብንን ሁሉ በማድረግ ማስተካከል አለብን እያስባለሁ። አሁን ተኝተናል። የማንም አጀንዳ ተቀባዮች ሳይሆን እኛ አጀንዳ ለሌላው መስጠት ብንችል አሁን አይታው ከሆነ ትውልዱ እንደው በዚህ ባስተምሮ ሳይቀር አንድ ጥቅስ የሚያውቅ መናፍቅ እንደፈለገ የሚነደው አንድ የሆነ መረጃ ያዘ ሰው እንደፈለገ ባሉ ብቻ የሚፈታ ትውልድ ነውና በወሬ ባንፈታ። አባቶቻችን ምን ይሉ ነበር ነገስታቱ ማለት ነው እንኳን ለጦር ለወሬ ማልፈራም ይላሉ።
ጦር ከፈተው ወሬ የፈተው ይላሉና አሁን በወሬ ነው እየተፈታን ያለ እንዲ እየተደረገ ነው አሉ። እንዲ ተብሏል አሉ። አባቶች እንዲ ብለዋል አሉ። አዚህ ገዳም እንዲ እየተባለ ነው አሉ። እንዲ ሊሆን ነው አሉ። ባሉ ማለት ነው። እዴ ደስትርኩ አሁን ይሄ ነገር ያልፋል እኮ ቆይቷል። አይተ ከሆነ ይሄ ትንቢት በባለፈው ጥቅምት ላይ ነው ሊከናወን ነው ተብሎ የነበረ እያዩ ነው። ቅድም እንዳልኩ የመረጃ ነቢያት ስለሆኑ ጥቅምት ላይ አሉ አለፈ። አዚያ ታስታውስ ከሆነ የካቲት 21 ቀን ላይ ሊፈጸም ነው አሉ። ያም ሳይሆን ቀረ። ምን አሉ? በተለያየ ሀገር መረጃ አሰባሰቡና የመኪና አደጋ ምን ምን እንዲህ ስለተፈጸመ አባቶችም ጸልዩ አለፈ። ስለዚህ 2015 ላይ ነው የሰላም ጊዜ የመጣ፣ 2014 የልቀት ዘመን ነው። ስለዚህ መታወቂያ አውጡ። መታወቂያው ደግሞ ቀይ ቢጫ አረንጓዴ ያለበት ነው። አይተው ከሆነ ማየተም የለውም። ይህንን ያዘ፣ አንዱን ኮፒ አድርገህ ከቤትህ አስቀምጠው፣ አንዱን ያዘው። ይህንን ያዘ ይተርፋል። ማን ነው የሚሰጥ ብሎ መጠየቅ አይቻልም። በነገራችን ላይ ስልጠና የሚሰጣል። ስልጠናው የሚሰጥ ራሱ በጨለማ ነው። ማን እንደሚያሰለጥን ራሱ አይታይም። የት ነው ስልጠናው ምንድን ነው ብሎ መጠየቅ አይቻልም። ዝኑ መቀበል ነው። መጠየቅ አይቻልም ሲባል ማየተም የለውም። ምክንያቱም ሕጋዊ እንዳልሆነ ራሱ ይታወቃል። ማየተም የሌለው ንጉስ እኮ ደብዳቤ እኮ የንጉስ መሆኑ አይታወቅም። በቤተ ክርስቲያናችን ማስተምሮ ብናይ ለምሳሌ አፎሚያን አብነት ማድረግ እንችላለን። ሳጥናኤል መጥቶ መልአኩ ቅዱስ ሚካኤል ነኝ ባላት ጊዜ የንጉስ ወታደር ከንጉስ መልእክት ይዞ መምጣቱ የሚታወቅ የንጉሱ ማይተም ካረፈበት ብቻ ነው። አንተም የእግዚአብሔር መልአክ መሆንህ የሚታወቅ ትምህርተ መስቀል ያለው ሰይፍም ሆነ በትር ስትዝ ነው እና የት አለ ብላ ስጠይቀው በእኛ በመላእክት ዘንድ እንዲህ የሚባል የለም አለ። ይሄ ማጨበሪያ ዘዴ ነው፣ ከሆነማ መልካም አለችና ወደ ቤት ገብታ የቅዱስ ሚካኤልን ስለመጣችበት መቋቋም አልቻለም። እንደ ጢስ ተኖ ነው እንግዲህ የጠፋና እኛም እንዲህ ድረስ ነው መሄድ ያለብን። እንዴት አርያም እናደርገው እኮ አለ። እኛ ጀማሪዎች አይደለንም ለክርስትና። እኛ ለዚህ ለፈተና ጀማሪዎች አይደለም። እኛ ለወሬ ለዚህ ለሐሰት ጀማሪዎች አይደለም። አባቶቻችን ያንን ሐሰቱን እና እውነቱ እንዴት እንደለዩት እንክርዳዱና ስንዴውን እንዴት ለይተው ለዚህ እንደደረሱ ተጽፎልና አባቶቻችን አብነት አድርገን ማለፍ ብንችል እያንዳንዳችን ድርሻችን ብንወጣ ማለት ነው የምፈልገው። የምናውቃቸው ብዙ ሰዎች አሉ። ለምሳሌ እኔ ራሴ የገጠመኝ ልንገርህ። አንድ ቦታ ጸበል እሄዳለሁ። ጸጉሩን ይወርዷል። ውስጥ ብረት ታጥቋል። ቁርበት ነው የለበሰ። ትልቅ መስቀል ይዟል። ንባብ እያስነበበ ብዙ ህዝብ ተሰብስቧል። የሆነ ገዳም መጣው ነው ያላቸው እና ተሰብስቦ ንባቡ የሚነበብ በአማርኛ ነው። መመርመር ጀመርኩ። ንባቡ እየተነበበ በግዕዝ ሲነበብ ንባቡ ደግሞ ይበላሻል፣ የሚመልስ የለም። ይሄ ምልክ ሰውዬ ከስምንተኛ ክፍል በላይ እየወደቁ ናቸው። ቤተክርስቲያኒትን አስተምሮ አያውቀትም ብያለሁ። ይበላሻል እና የሆነሽ ፎጣ ለብሼ ነው የርኩኝ። እንግዲህ የምታውቀው ነገር ብዙ ሲበላሽ ይጨንቃል። ቆየውና መመለስ ጀመርኩ። ከዚያ በኋላ እኔ ላንብ እንዲያልኩኝ እዚያ ተነሶ ትችላለህ ና ነበሩ ያው መነኩሴ ተብዮች ማለት ነው። እዚያ ቀረብኩና ነበብኩ። ሳነብ እኔን የእሳቸው ተከታይ ለማድረግ ነው እንግዲህ አስብ። በከንቱ ውዳሴ የጠለፉኝ ከሰማይ ነው እንዲወረድክ ካፍ እኮ እሳት ነው የሚወጣ እንዴት ነው የምታነበው? አያችሁ አንበለበለው አሉኝ። እንግዲህ ተመልከት፣ እንዲጠልፈው እሳቸው ጋር እንደህር ነው የፈለጉ ሰውየው። ካልመረምርክ አስቸጋሪ ነው። እዚያ እንዲህ ካል በኋላ ጠሩኝ። ምንድን አሉኝ? አይ እኔ የቤተ ክርስቲያን እንዲህ መምህር ነኝ፣ በስብከትም አገለግላለሁ አልኳቸው። እንግዲያስ ስበክ ይህንን ህዝብ፣ በቃ ብዙ ነገር አንተም ትጠቀማለህ። ስለዚህ አሁን አስተምር አሉኝ እና አስተማርኩ። እንዲህ እንዲህ ብለህ አስተምር አሉኝ። እንዲህ ምን ማለት ነው አልኩና እኔ ራሴን አላማ እኔ በፈለግኩት ልክ አስተማርኩ። ከዚህ በኋላ ስጨርስ እንግዲህ እመቤታችን ትልቅ መምህር አመታላችኋለች። ሲያነባ የታችሁት ከሆነ ካፉ እሳት ነው የሚወጣ። እንዴት እንደሚያነበው ከሰማይ ነው እኮ የወረደ፣ ከኢየሩሳሌም የመጣ ነው የሚመስል። እዚያ መላይ ደግሞ እንዴት ሲሰብክ እንደነበረ አይታችሁታል። ወደፊት እኔ እንዲሁም እንዴት መስበክ እንዳለበት አቅጣጫ እያሳየሁት በደንብ ይሰብካቸዋል አሉና ለህዝቡ አስተዋወቁ። ነገር ግን የሚበለው በደንብ ምግብ አንጡለት አሉ። አዚ ዋዳ ምእመናን የዋ ናቸው። ዝም ብለው በሁሉ ነገር ይሸወዳሉ፣ ያምናሉ። እንግዲህ እውነትም ነው። አባቶች ምን ያህል ይቺ ሀገር ይቺ ቤተክርስቲያን በአባቶች እንደጸናች ያውቃሉ። የስብከተ ወንጌል ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ምን ያህል በአባቶች እንደተስፋፋ በነ አቡነ ኢየሱስ ሞዓ በሌሎቹም በነ አቡነ ዮስጣቴዎስ በነ አቡነ ተክለ ሃይማኖት ይቺ ሀገር ይቺ ቤተክርስቲያን እንዴት እንደነበረች ያውቃሉና በቃ እግዚአብሔር እኒን አባት አመጣልን፣ ደግሞ አሁን አባታችን ትልቅ ሰው አመጣችላችሁ እያሉና አሉ እና እንጀራ ማምጣት ጀመሩ። ከዚያ የሰው ቀጥታ ምንድን ያደረገ እኔን ከሱ ቤት ነው የወሰደኝ። እዚያ እንጀራ አቅርብ ይለኛል።
የበላን ይያለ ደናዋላቹ ይላሉ ሰዎች አንሶ ይላሉ። ለምን እንደው አባሰለው አይ ይነሳ ይላሉ። እንዴ ክርስቶስ እኮ የኛን ስጋ ለብሶ ወደዚህ ዓለም በመጣበት ሰዓት ሲበላ ነበር። ተራበ ተጠማ ብሎ እኮ ተነግሮለታል። ምን ማለተውት ነው? አባቶቻችን ጻድቃን ሰማያታት እኮ ይበሉ ነበር። እኛ እኮ ሰዎች ነን፣ መልአክ አይደለንም። እንደውም ጸሎት አድርገው ቡራኬ ነው መስጠት ያለበት ስላቸው ይቆጣሉ። እንጀራውን ያነሳሉ ይገባሉ። በቃ ሰጸሊን ይዋልኩኝ አሁን ልጅ እኮ ይብላ ብዬ ቡራኬ ልስጠው ብዬ ይላሉ። ግን እኮ ሲያጭዱስ ነው የቆዩ። እንደምታዩ በዘመናችን ሰለጠኑ እንደሚሉ ሰዎች አነሳሳቸው ራሱ የተለየ ነው። እንዲህ ያደርጋሉ፣ አፋቸው ራሱ ይጨናነቃል ወደ ውስጥ ለመውሰድ። ምንድን ነው እያልኩኝ እኛ ሰዎች እንዲያርገው ይሸኛሉ። ከዚያ መጨረሻ ላይ ገንዘብ መጠየቅ አለብን አሉ። ለምን ስላቸው ነገሩኝ። ይሄ አካባቢ ሰው ክፉ ነው። አዲስ አበባ በጣም ይዋ ነው። እኔ አዲስ አበባ ላይ ኢየሩሳሌም በደመናውን ወረርኩላቸው ነበርና አንተ ያልገባ ነገር አለ። እኔን ከተጠጋ ወደፊት ሰው አደርጋለሁ። ያለዚያ በልመናና በዚህ በምርፋቅ ነው ኑሮን የምጨርሰው። እኔ ሁለት ወፍጮ አለኝ፣ አንዱ ለሚስቴ አንዱ ለልጅ አድርጌያለሁ። አሁን አንድ ወፍጮ ይቀረኛል። ለእኔ አዲስ አበባ ላይ ከኢየሩሳሌም ነው የመጣው በደመና ነው የወረርኩ ስለው እዙ እንዴት እንደሚያወርደው ልነግር አልችልም። ስለዚህ አንድ ወፍጮ ፈልጌ ነው። አሁንም ነገ ጠዋት ገንዘብ እንለምንና ብችል ከኔ ጋር ሄድ ሰው ላደርግህ። ለአንተ አሁን ቅርብ ጊዜ ወይ ወፍጮ ወይ መኪና ልገዛልህ እችላለሁ። እንዳልኩ ቅድም ቤላ ቤት ያላቸው ናቸው፣ መኪና ያላቸው ናቸው። ማንም ባለሀብት የሚባለው ሰው የማይደርስባቸው ናቸው። አዲስ አበባ ላይ ባህር ዳር አሉ ከተባሉት ቦታ ላይ እኮ ፎቅ ያላቸው ሰዎች ናቸው። ቅዱስ ጳውሎስ እንደተናገረ ሆዳቸው አምላካቸው፣ ክብራቸው በነውራቸው ብሎ ተናግሯል። እና እንዲያ የሆነባቸው ብዙዎች አሉ። ምንም እውነተኞች ብዙ ለቤተክርስቲያን የሚጋደሉ ይቺ ቤተክርስቲያን እንደ ቤተክርስቲያን እንድትቀጥል ይቺ ሀገር እንደ ሀገር እንድትቀጥል ብዙ የዘመኑን ሰማዕትነት እየከፈሉ ያሉ ቢኖሩም እንዲህ ያሉ ሰዎች አሉና ይሄ ሰውም እንደዚያ እንዳትሆን እኔ እንደዚህ ማድረግ አለብን አለኝ። እኔስ እንደዚህ ነገር አልሞክረውም። ሳሊለነ ቅድስት ብዬ የተማርኳት ድንግል ማርያም የትም ብሄድ ጦም አታሳድረኝም አልኩት። ጠዋት ገንዘብ ለመነና ሄደን የሚሄድኩኝ በነገው ባህር ዳር መጣን። ማለት እኔ መጣውኝ ባህር ዳር መጥቼ ባህር ዳር ቅዱስ ጊዮርጊስ፣ ቀኑ ቅዱስ ጊዮርጊስ ነው። ልሳን ለምሰድ አሁን በደመና ወረጀ። ከዚህ ሀገር የነገርኩ ሰውዬ በደመና ወረጀ ብሎ ሰውነቱን ይደበድባል። በነገራችን ላይ ይደማል፣ ምታት ነው። በነገራችን ላይ ውስጡ ይሄ የብረት ሰንሰለት የብረት ሀብል እንዲህ የተሸከመ ነው እያለው እና ከኢየሩሳሌም በደመና ወረጀ መብርሃን እናንተን እንድባርክ ልካኝ እያለ ወደ 3000 ህዝብ ከቦታል። መሀል ላይ ምንጣፍ ተነጥፏል። ለበረሃ አባቶች የምወስደው አባቶች በረሃብ እየሞት ነው፣ ስለ እናንተ እየጸለዩ እነሱ አይኖሩ እኮ እናንተ መኖር አችሉም እያለ ይናገራል። እዚያን ጊዜ እጄ እንዳልናገር የምታውቀው ነው ህዝባችን ይወግረኛል። አይ መኖር እፈልጋሉ አልኩና እኔ መርኩኝ እና እኔ ራሱ እንደዚህ ያሉ ሰዎች ገጥሞኛል። የሚገርምህ ሌሊት ሙሉ ለሰው ይምሰል ነው እንግዲህ ቁጭ ብሎ ያደራሉ። ሰው ጋር ከሆኑ ማለት ነው። እኔ ጋር ስናደራው ቁጭ ብለው ነው የሚያድሩ። አማርኛ ነው መጸለይ የሚችሉ፣ ግዝ መጸለይ አይችሉም። አማርኛ ጸሎት ሲሉት ነው የሚያድሩ። ይሄ እኮ ምን ችግር አለ? ምን ሰይጣንም እኮ ይላል ማለት ይችላል አይደለ? ስለዚህ በነገራችን ላይ በጣም መመርመር የምችል ካልሆነ እንዲሁ የቤተ ክርስቲያን አስተምሮ የማታውቅ ከሆነ ይቺ ቤተ ክርስቲያን እንዴት እንደመጣ በብሉይ በሐዲስ ብዙ ነገር የማታውቅ ከሆነ ይሸውዳሉ። ስለዚህ መንቃት አለብን ለማለት ፈልጌ ነው።